ስህተት ያለውም ቢሆን የፍርድ ቤት ውሳኔ መከበር አለበት። በፍርድ ቤቶች በአንድ መስሪያ ቤት ውስጥ ዳኞችና የጉባኤ ተሿሚዎች የሚባሉት በዳኞች አስተዳደር ጉባኤ እንዲሁም ደግሞ የአስተዳደር ሰራተኞች በሲቪል ሰርቪስ ሕግ ነው የሚተዳደሩት። የፍርድ ቤቶችን ስራ ባህሪ፣ አጠቃላይ ይዘቱን የማያውቅ አካል ነው ሰራተኛውን የምንቀጥርበትን የምናሳድግበትን ነገር ዲዛይን የሚቀርጽልን ማለት ነው። በማሻሻል ላይ ያላችኋቸው ወይም ሊሻሻሉ የሚገባቸው ህጎችና መመሪያዎች በዋነኝነት የፍርድ ቤት ማቋቋሚያ አዋጁንና የዳኞች አስተዳደር ጉባኤ ማቋቋሚያ አዋጁን ይህን ማሻሻል ነው። አንዱ የፍርድ ቤቶች የዳኝነት አገልግሎት ነፃነት የሚረጋገጠው በሚያገኙት በጀት ነው። በፍርድ ቤቱ ውስጥ ባሉ ማህበረሰቦችም፣ በዳኞችም፣ በሰራተኞችም፣ በማህበረሰቡ፣ በሌሎች የመንግስት አካላትም በክልሉ ውስጥ እንዳንዱ የመንግስት አካል አድርጎ የማየት ችግሮች አሉ። በተለይ የመንግስት ተቋማት ላይ የሚመጡ የሀሰት ማስረጃዎች በጣም ፍትህን የተዛባ እንዲሆን እያደረጉ ነው ያሉት።